የኢትዮጵያ መንግስት በነዳጅ ምርቶች ሽያጭ ላይ ሲያደርግ የነበረውን ድጎማ የማሳት ተግባር በመቀጠል በበጀት ዓመቱ ሶስተኛውን የዋጋ ጭማሪ አድርጓል። ኬሮሲን ወይም ነጭ ጋዝና ናፍጣ ላይ ከፍ ያለ ዋጋ ጭማሪ ሲደረግ፣ በቤንዚን ላይ የተደረገው ግን መጠነኛ ነው። ይህ ድጎማ መንግስትን 10 ቢሊዮን ብር እንዳስወጣው የገለጸው ሚኒስቴር መስሪያ ቤቱ ዝቅተኛው የህብረተሰብ ክፍል የሚጠቀምባቸው የነዳጅ ውጤቶች ላይም ተጨማሪ 2 ቢሊዮን ብር ድጎማ ማድረጉን አስታውቋል። የነዳጅ ተጠቃሚ የሆኑ ትራንስፖርት አገልግሎት ሰጪዎች የዋጋ ጭማሪ በጉዞ ዋጋ ተመን ላይ ጭማሪ እንዲያደርጉ ሊያስገድዳቸው እንደሚችል ይናገራሉ። 58 ብር ወደ 65 ብር ነው የሚያደርጉን። እኛ እንግዲህ በዚህ ላይ ናፍጣ እንደዛ ቀርተን ገቢ ስናስገባ ያው ለፎርሷ ባለቤት የምናስገባው ብር ስለሚያንስብን ያው እኛም ህዝቡ ላይ ነው ጫና የምንፈጥረው። ህዝቡ ደግሞ በዛን ሰዓት የመንግስት ሰራተኛ ነው፣ በቀን 3 4 ሊያወጣ ይችላል። ይሄ የመንግስት ሰራተኛ እንዴት ነው የሚሆነው? እኛ አሁን በስፔር ፓርትም ጨምሮብን በናፍጣም ጨምሮብን እንግዲህ እኛ በጣም ተቸገረው። የውሳኔው መነሻ መንግስት ለድጎማ የሚያወጣው ወጪ ከፍተኛ ደበ ማምጣቱ መሆኑን ሚኒስቴር መስሪያ ቤቱ ገልጿል። በሌላ በኩል የአሜሪካ ድምጽ ከዚህ ቀደም ያነጋገራቸው የምጣኔ ሀብት ባለሙያዎች ድጎማው ቀስ በቀስ እየተቀዘነሰ በሂደት ነዳጅ ያለ ድጎማ ማቅረብ አላማ ያለው የመንግስት መመሪያ አሁን ፈታኝ የሆነውን የኑሮ ውድነት ሊያባብስ ይችላል ብለዋል። በድሬዳዋ የነዳጅ ዋጋ ጭማሪውን በተመለከተ ያነጋገርናቸው አሽከርካሪዎች በከተማዋ ሰሞኑ ከፍተኛ ነዳጅ እጥረት እንደነበረ ይገልጻሉ። ድጎማውን በተመለከተም የናፍጣ ተጠቃሚዎች እድሉን እየተጠቀሙበት ቢሆንም ቤንዚን ግን በከተማዋ በበቂ ሁኔታ ቀርቦ ስለማያውቅ በድጎማም ሆነ ያለ ድጎማ በቀላሉ ማግኘት እንደማይችሉ ተናግረዋል። ስሜ ዮናታን ቢወር ይባላል። ነዳጅ በጣም አስቸጋሪ ነገር ነው። ምክንያቱም ልክ ወር መጨረሻ ላይ ሲሆን ይዘጋል፣ የነዳጅ መጥፋት አለ፣ ማደያዎች ይዘጋሉ። በብላክ ነው የሚገዛው ብዙ ጊዜ ማለት ነው። ነዳጅ ቤንዚን በበቂ ሁኔታ የለም። እኔ ነዳጅ ድጎማ ተጠቃሚ አይደለሁም፣ ግን ተጠቃሚ ጓደኞቼም እየተጠቀሙ አይደለም እስካሁን ድረስ ማለት ነው። በቃ በአጠቃላይ ቤንዚን የለም በሚባል ደረጃ ማለት ነው። በጣም እጥረት አለ። ስሜ በረከት ሰለሞን እባላለሁ። ሹፌር ነኝ፣ ፎርስ ሹፌር። ይህን ሰሞን በናፍጣ ጦስ በጣም እየተንገላታ ነው። ማደያዎችም ዝግ ናቸው። በዚህ ላይ በዓል ነው። በዓል ምክንያት በማድረግ ይህ ናፍጣ መቋረጥ እንኳን አልነበረበትም። ህዝቡ በበዓል ምክንያት ከቤት ወደ ቤተሰብ የሚሄድበትም ትራንስፖርት በጣም እጥረት ነበረ። የድሬዳዋ አስተዳደር ንግድ ጽህፈት ቤት ኃላፊ አቶ አሚኑ ጣሃ ቅሬታው ትክክል መሆኑን ገልጸው መነሻው ነዳጅ ዋጋ ሊጨምር መሆኑን ባለሙያዎች አስቀድመው ስለሰሙ አውቁ በመዝጋታቸው የተፈጠረ ነው ብለዋል። የቤንዚን እጥረትን በተመለከተም ለከተማው የተመደበው ኮታ በማነሱ የተፈጠረ እንደሆነ ነው የሚገልጹት። መረጃ ሲደርሳቸው ነው እንደዚህ የሚያደርጉት። በየወሩ እንደዛ የሚያደርጉት መረጃ ውስጥ ለውስጥ ሲደርሳቸው ዋጋ እንደሚጨምር ሆርድ ለማድረግ ይሞክራሉ። እኛ ግን የዞረን አስከፈት ናቸው ያላቸውም ማለት ነው። መረጃው ስለሚደርሰን 5 የሚሆኑ ማደያዎችን ያው ከነዳጅ አቅራቢ ድርጅት መረጃው ስለደረሰን ወዲያው ሄደን አስከፈት ናቸው ለክተን ማለት ለምንድን ነው ያቆይ የያዛችሁት ለምንድን ነው ያልከፈታችሁ ሲባል ግማሹ በዓል ነው ይላል፣ ግማሹ መብራት የለኝም ጄኔሬተር ነው ይላል። አውቀው ነው ይሄ ያው። ስለዚህ ማስጠንቀቂያ ሰጥተናቸው ወዲያው እንዲከፈት ነው ያደረገው። ቤንዚን እንደ ድዛ እጥረት አለ። በሳምንት 1 ወይ 2 ቦቴ ነው እየተላከልን ያለው። ይሄ ደግሞ ያው ጅቡቲ ላይ ያለው መቅጃ 2 በመሆኑ እንደ ሀገር 2 መቅጃ ስለሆነ ለድሬዳዋ ያው በሳምንት 1 ወይ 2 ቦቴ ነው እየደረሰ ያለው። አጠቃላይ እዚህ ከተማ ውስጥ 21 ማደያ ነው ያለው። ከ21ዱ ማደያ 1 ቦቴ ሲደርሰው አስብ እንዴት ወረፋ እንደሚበዛ። ከ13,000 በላይ ባጃጅ ነው ያለው እና ይሄ ችግር ነው። ይሄ መቀረፍ ያለበት ለሚመለከታቸው ለነዳጅ ባለስልጣንም፣ ለነዳጅ አቅራቢ ድርጅትም፣ ለትራንስፖርትና ሎጂስቲክም፣ ለንግድ ሚኒስቴርም ምክር ሀሳብ ሰጥተናል። ይሄ በቀጣይ መስተካከል ያለበት ኮታውም የድሬዳዋን ፖፑሌሽን ታሳቢ ያደረገ አይደለም። አቶ አሚኖ በተለምዶ ባጃጅ የሚባሉት ባለሶስት እግር ተሽከርካሪዎች ከድጎማው መውጣት አለባቸው ባይ ናቸው። ባጃጅ ማንን በታሪፍ አገልግሎ ያውቃል? ስለዚህ እሱ መጠቀም የለበትም። እኛ ለትራንስፖርትና ሎጂስቲክስ ሚኒስቴርም ባጃጆች ድጎማ ውስጥ ኢንክሉድ መደረግ የለባቸውም፣ ምክንያቱም በታሪፍ ሰውን እያገለገሉ አይደሉም ብለን ሪኮመንዴሽን የሆነ ነገር ምክር ሀሳብ ሰጥተናል። እንግዲህ ገና በሚኒስቴር ደረጃ ተነጋግረው የሚወስኑት ሆኖ በሀገር አቀፍ ደረጃ የነዳጅ ድጎማን ቀስ በቀስ ወደ ተጠቃሚው ለማስተላለፍ መመሪያ ከወጣ በኋላ ሐምሌና መስከረም ላይ የዋጋ ጭማሪ የተደረገ ሲሆን የአሁኑ ለሶስተኛ ጊዜ የተደረገ ነው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።